በስማብ ወልድ ወንፈስ ቅዱስ አዶ አምላክ አሜን። ትርዳችሁ ቤተሰቦቼ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር ባርካችሁ ትርዳችሁና ለተመረጣችሁ ሁላችሁም እንደምቆያችሁ እግዚአብሔር ቸርነቱን ከኛ ስላላቀ ብረቱን ስላበዛልን ክብር ይገባዋል፣ ምስጋናም እንዲሆን ይገባዋል። እንግዲህ ትራንት ለህቶቼ ሁልጊዜ ተፈቃሪ ሆኖ ስለመገኘት ብዙ ሐሳቦች እንደተካፈልና እንደተማራችሁበት ተስፋ አረጋለሁ። አስተያየታችሁንም አንብቤ ያለው እንግዲህ መትቀርቡት ሰው ምን ያህል ታማኝ ነው፣ እንዴት ነው ታማኝነቱን የምታውቁት ቢለው ሁሉ ዛሬ ምን እንነጋገረው። እንግዲህ ሰው ተቀምሶ አይታወቅም፣ ዝም ብሎ ታይቶም አይታወቅም። በቁመናው በመልኩ በውበቱ ወይም በመልኩ በውበቱ ጀርባ የተሰወረውን ነገር ጊዜ ወስዶ ማየት ማስተዋል ይፈልጋል። እግዚአብሔርም ቃል የሚነግረን ምንድን ነው? ምሳሌ 4:3 ላይ ቤት በጥበብ ይሰራል በማስተዋል ይጸናል ይላልና፣ እንዴት ነው የምታስተውዩ? አብሮሽ ያለው ሰው አብሮሽ ያለው የፍቅር ጓደኛሽ በእርግጥም ከልቡ ነው ወይ አብሮሽ ያለው የሚለውን ማየት አለብሽ። አሁን ይሄ ትምህርት ትዳር ለያዛችሁ ሰዎች ባላችሁን የምትገመግሙበት ትምህርት አይደለም። ያ ሌላ ዓለም ነው። ያንን በሌላ መንገድ ነው የምናየው። ነገር ግን አሁን በተለይ ያልተጋቡ ሰዎች ፍቅራቸውን የሚገመግሙባቸው ነጥቦች ነው የምናየው። የመጀመሪያው ነጥብ ምንድን ነው? በእርግጥ የሰው እውነተኛ ፍቅር ያለው እንደሆነ የምትረጁው መንፈስሽ ይነግርሻል። እና ምንድን ነው አንዳንዴ ትከሻችን ነገረን የምንለው ነገር አላል፣ በውስጣችን በህሊናችን አለ። መንፈስ ቅዱስ ሰዎችን የሚናገርበት ጊዜ ስላለ ምችት ይልሻል፣ በጣም ይመችሻል፣ አይምሮሽን አይንቆረቁረውም። አብረሽ ስታሳልፊው የጥፋተኝነት ስሜት አይሰማሽም፣ ደስተኛ ነሽ በሚያደርገው ከሱ ጋር ባለች ነገር። እና ደስታ የመንፈስ ቅዱስ ምልክት ነው። በእርግጥ ስሜታዊ ደስታ አለ፣ ዝም ብሎ ሳያስተውሉ የሚነዱበት ደስታ አለ። እንደዚህ አይነት ደስታ ሳይሆን እያየሽም እየተረዳሽም ግን ውስጥሽ አይምሮሽ ሰላም ይሰማዋል። እና አብሬ ስትሆኝ ይመችሻል፣ ሰላም፣ ጸጥታ በውስጥሽ በጣም ትልቅ ጸጥታ ይሰማሻል። ይሄ እንግዲህ በትክክልም ትክክለኛ ፍቅር ከወደድሽው ሰው ጋር ትክክለኛ ፍቅር ግንኙነት እንዳላችሁ ያም ሰው አንቺን የሚወድበት ፍቅር መንፈስሽም እንደተቀበለው ነው የሚያሳየው። ያው ስሜታችን አንዳንድ ነገሮች ቢቀበል ህሊናችን መንፈሳችን የማይቀበልበት ጊዜ አለ። ታውቃላችሁ፣ የተጠራጠርን የምንወድበት የተጠራጠርን የምናፈቅርበት ጊዜ አለ እና መንፈሳችን ያንን ሲቀበል ግን በትክክልም እውነትን የሚናገረው አካላችን ህሊናችን ተቀብሎታል። እውነተኛ ወይም የሚገጥም ነገር መሆኑን የምታይበት ምልክት ነው። ሁለተኛ የልጁ ባህሪ የሚቀያየር ባህሪ አይኖረው እና አምናም እንደምታውቂው ዘንድሮ ደግሞ እንዲሁ ቀናት በተቆጠሩ ጊዜ ከአንቺ ጋር ያለውን ግንኙነት ሳይለውጥ የሚቀጥል ስሜቱም የማይለወጥ ማይለዋወጥ ዛሬ ሰው ነገ አፈር የሚሆን አንዳንዴ ልም ብሎ ጠፍቶ ከብዙ ቀን በኋላ እንደገና የሚደውል አንቺ ስትደውይ ስልክ የማያነሳ እሱ ሲደውል ደግሞ ሲፈልግ የሚደውልልሽ እንዲህ ያልተረጋጋ ሰው አይደለም። እውነተኛ አፍቃሪ እውነተኛ ወዳጅ ሁልጊዜም የማይለዋወጥ ነው። ምናልባት ደካማ ጎን ቢኖረው ወይ መርሳት ይሆናል ወይ ስራ መብዛት ይሆናል እንደምታውቂው፣ ያው ድሮም እንደምታውቂው እንጂ የተለየ አይሆንም። ምናልባት ጊዜ ሰፊ ጊዜ የሌላቸው ብዙ ወንዶች አሉ፣ ሰፊ ጊዜ የሌላትም ብዙ ሴት አለች። ለፍቅር ግንኙነት አብሮ ለማሳለፍ፣ ለመጫወት፣ ለመመካከር፣ እርስ በርስ ለመተዋወቅ ብዙ ጊዜ የማይኖረው ሰው መሆኑን ሲጀመርም ታውቂዋለሽ። ግን የሆነ ጊዜ በየቀኑ በየሰዓቱ በየደቂቃው እያገኘሽ እንደገና በስድስት ወር አንዴ ወይም በሶስት ወር አንዴ የምታገኘው አይነት ሰው የሚቀየር ሰው መሆን
ከሚሆን ከሆነ ይሄ ሰው ምናልባት ካንቺ ጋር ያለው ግንኙነት በትግል እንዳለ ነው የሚያሳየው። ትክክለኛው ሰው ትክክለኛነት ታይበታል። የሚቀያየርና የሚለዋወጥ የፍቅር ግንኙነትና ባህሪ አይታይበትም። ይሄ እንግዲህ ሌላው የምትለይበት ምልክት ነው። ሶስተኛው ፈጽሞ አይዋሽሽም። የሚወድሽ ሰው አይዋሽሽም። ምክንያቱም መዋሸት ላለመተማመን ትልቅ በር እንደሚከፍት ታውቂያለሽ። ስለዚህ አይዋሽሽም። ምናልባት ቀጠሮሽ የሆነ ነገር ስላልተመቸው ቅር ይላታል ብሎ ውሸት ዋሽቶ ያሳምንሽ። ምናልባት ቀጠሮ ላይ ሳይገኝ ቀርቶ ወይም እጅ ስልኩ ቻርጅ ጨርሶ በሆነ ነገር ብቻ ቀርቷል ልበል፣ አልተገናኛችሁ፣ በማግስቱ አንቺን ለማሳመን የሚነግርሽ ትክክለኛውን ነገር ነው። ምናልባት ቀጠሯችሁን ረስቶት እንኳን ከሆነ ትክክለኛው ሰው ረስቸውን የቀረውት ነው የሚልሽ እንጂ ሌላ ውሸት ደድሮ አንቺን ለማሳመን አይሞክርም። ሰው ደግሞ ሲዋሽ ያስታውቃል። ሴቶች በተፈጥሯችሁ የሚዋሹ ወንዶችን በቀላሉ እንደምታውቁ የስነ ልቦና ሰዎችም ይናገራሉ። ከወንዶች ይልቅ ሴቶች የሚዋሹ ወንዶችን ያውቃሉ። ስለዚህ ሲዋሽሽ ታውቂዋለሽ። በእርግጥ አንዳንድ ሰዎች ያደጉበት የተበላሸ ስርዓት ጥሩ ሰዎችም ሆነው ለውሸት የሚጋብዛቸው አንቺን ቅር ይልሻል ብሎ የሚያስቡ የሚዋሹ ሰዎች ይኖራሉ። እነዚህ በመታረም የሚስተካከሉ ሰዎች ይኖራሉ እና ግን በአብዛኛው ግን ትክክለኛ ሰው ትክክለኛ ነው፣ አይዋሽም። ጥፋቱንም ስህተቱንም የገጠመውንም ነገር ይናገራል። ባልዋሸሽ ጊዜ ደግሞ ምንድን ማድረግ ያለብሽ ልታምኙ ይገባል። አንዳንድ ሴቶች ባልዋሻቸው መጠን አብዛኛው ውሸታም ዓለም ስለሆነ ያለንበት ዓለም የዋሽኛ ብለው ስለሚያስቡ እውነቱን አላምን ይሉታል። እንዳታለላቸው ይሰማቸዋል በየቀኑ። ስለዚህ ምን እያረጉት ይመጣሉ? ያንን ሰው አታላይ ሰው ያረጉታል፣ የሚዋሽ ሰው ያረጉታል። ካላመነችኝማ ውሸት የለምና እውነት የለምን እናገራለሁ ብሎ ሌላ ወደ ፈጠራ ታሪክና ወደ ውሸት ልምምድ ሊያስገቡት ይችላሉ። ስለዚህ እውነተኛውን ነገር ነው የሚናገር። እውነተኛውን ነገር የሚናገር ሰው ደግሞ እውነቱን ማክበር መቀበል ያስፈልጋል። ቢያናድድ እንኳን ለምሳሌ እረስቸውን የቀረውት ቢለሆን ልክ ነው፣ በቃ የተናገረው እውነት ነው፣ እውነቱን መቀበል ያስፈልጋል። ማንም ሰው በውሸት እረስቸው ነው ብሎ አይመልስም። ስለዚህ የሚዋሽሽ ሳይሆን እውነተኛውን ነገር የሚነግርሽ ነው። ሌላው ምንድን ነው? የሚወድሽ ትክክለኛ አፍቃሪሽ መሆኑን የምታውቂው ከአንቺ ጋር በሚያሳልፈው ጊዜ ደስተኛ ነው። ቢሆንም ባይሆንም አንዳንዴ ሁሉም ነገሮች ላይ ይሳኩ ይችላሉ። አብራክሽ ስትገናኙ የምትጨቃጨቁባቸው ጉዳዮች ሊኖሩ ይችላሉ፣ ግን ያ አይረብሸውም፣ አይቀርም። በዛ ምክንያት አኩርኮ አይቀርም። ወይም ደግሞ አንቺ ክርስቲያን ነሽ፣ ክርስቶስን ትወጃለሽ፣ ወደ አልጋ እንሄድ ሲልሽ ነው እኔ እስከ ስጋ ወደሙ እስከ ኪዳን ድረስ ታግሼ ለመቀመጥ መታገስ አለብሽ ስትይው አትወጅኝም፣ አትሰሚኝም፣ ለእኔ ስሜት አጠነቀኝ ብሎ የማይቆጣ ነው። ምክንያቱም የሚያስበው አንቺን ያንቺን ክብርሽንም ጭምር ነው ተቀብሎ የሚኖረው። ይሄ የአንቺ ክብር መሆኑን ያውቃል እና ጓደኛዬ ጨዋ ናት፣ እግዚአብሔር የምትፈራ ናት ብሎ ከአንቺ ጋር ይቀጥላል እንጂ ይሄም ስላልሽው ስልክ ዘግቶ አጠፋፍቶ አይሄድም። ምክንያቱም መንፈሳዊ ልዕልናሽን አክብሮ የሚኖር ይሄኛው የአንቺ ትክክለኛ ወዳጅ አፍቃሪ ነው። ምክንያቱም ሰው አንቺነትሽን ከተቀበለሽ ከጥንካሬሽም ከመንፈሳዊነትሽም ከሁሉ ነገርሽም ጋር አንድ ላይ የሚቀበለው መልክሽን ብቻ የሚቀበል ሰው የሚፈልገው ሌላ ነገር ብቻ ሊሆን ይችላል። መንፈሳዊነትሽን የማይቀበል ከሆነ ያ ሰው ልክ አይደለም ከአንቺ ጋር በመሆኑ። የሆነ ነገርሽን ጥሎ መቀበል የለበትም እና በትክክልም የሚወድሽ ሰው ሀሳብሽን እምነትሽን ምርጫሽን የሚያከብር ነው ማለት ነው። ሌላው የሚያፈቅድሽ ሰው ይቅርታ ይጠይቅሻል፣ ቅር እንዲልሽ አይፈልግም። በሆነ ነገር ስታሰርቶ አጥፍቶም ከሆነ ችግሩን ለማስተካከል የበኩሉን አስተዋጽኦ ያደርጋል ማለት ነው። ያ ደግሞ ይቅርታ እስከመጠየቅ ድረስ ሊያደርስ ይችላል። ይቅርታ መጠየቅ ራስን ዝቅ አድርጎ የማየት የትህትና ራስን በወንድም ፊት ዝቅ አድርጎ በትህትና የማሰብ ነገር ነው ይቅርታ። እና ይህን መንፈሳዊ እሴት ታገኝበታለሽ። አንቺን ማጣት ስለማይፈልግ አንቺን ይቅርታ ለመጠየቅ ወደኋላ አይልም። አንዳንድ ሰው በቃ ትቢቱን ተሸክሞ ትቢቱን ፍቅረኛ አድርጎ ትቢቱን ወይ ትቢቷን ባል አድርጋ ወይ ትቢቱን ሚስት አድርጎ መኖር የሚፈልግ ሰው አለ። ሞቼ እገኛለሁ ይቅርታ አልጠይቅም ብሎ ትቶ የሚጠፋ ሰው አለ።
ነገህን ሰው ብታገቢ በመንድን ነው አገራችሁ ተዛልቆ የምትችሉት? ይሄኛው ሰው ግን ወዳጅሽ ትክክለኛ አፍቃሪሽ ግን ትታደቅሻል እንዳጠፋ ሲሰማው እሱን ያስተካክላል አንቺንም ደግሞ ስታጠፊ በቅንነት ለማድረም ወደ ኋላ አይልም አይፈራሽ አይፈራት ማለት ልካዘነ ፈራት አይፈራሽ በቃ ይሄ ልክ አይደለም ይሄኛን ነው ያበላሻል የኔንም ልብ ይቆራል አንቺንም ይቆራል ብሎ በግልጽ የሚናገር ግልጽ ነቀጥ ያለ ሰው ነው እንጂ ዝም ብሎ ያሽፈየ ያለማበሰ በጎን ስላንቺ ክፉ ነገር የሚናገር ሰው አይሆንም ይወድ ሰው ማለት ነው። ሌላው ምንድነው መዋለ ስሜት መዋለ ፍቅር መዋለ ጊዜ ወዳንቺ ላንቺ ያመጣል። በአብዙ ጊዜ በንግድ ዓለም መዋለ ነው አይባላል ገንዘብን ኢንቨስት የሚያደርጉ ነጋዴዎች እንዳሉ ሁሉ ባንቺ ላይ ጊዜን ባንቺ ላይ የፍቅርን ስሜትን አጋርነትን ጭምር ይከፍላል። ካንቺ ጋር በመከፈሉ ደስ ይለዋል። ነቀራ ይለው ምን በማድረጉ ላንቺ ጊዜ በመስጠቱ እንደተቸገረ አይሰማው የተነጫነጨ ማደርጎ ስሜቱንም እንደዚሁ ሲገልጥልሽ ሲያካፍልሽ ሲያወራሽ የሚያደርገውን አይቆጥብም ይወድሽ ከሆነ እና ፍቅሩንም እንዲሁ ሲሰጥሽ እንደዚሁ ማለት ነው። ስለዚህ የሚወድሽ ሰው ልዩ ምልክቱ ይሄ ነው። መጨረሻውና ትልቁ ነገር ምንድነው እንድትጎጂ በፍጹም አይፈልግም። ሁልጊዜም ቢሆን እግርሽ ስር ያለውን እንቅፋት ጎንበስ ብሎ የሚያነሳ ነው። እንድትጎጂ እንዲከፋሽ አይፈልግም። የራሷ ጉዳይ ነው ብሎ መሄድ የማይችል ሰው ነው። አንቺን በትክክል የሚወድሽ ሰው የራሷ ጉዳይ ነው። በእርግጥ አንዳንድ ስሜታዊ ሰዎች እየወደዱ እንደዛ ሊሉ ይችላሉ። ግን በአብዛኛው ትክክለኛ ወዳጅ የራሷ ጉዳይ ነው አይልም። የአንቺን ጉዳይ እንደራሱ ነው የሚቆጥረው። የአንቺን ንዴት እንደራሱ ንዴት፣ የአንቺን ብስጭት እንደራሱ ብስጭት፣ የአንቺን ትግስት እንደራሱ፣ ሁሉ ነገርሽን እንደራሱ ይመለከታል። የእግዚአብሔርም ቃል ወንድምን እንደራስህ ውደደው እንደሚል በዛ የእግዚአብሔር ቃል ልክ አንቺን ይመለከታል ማለት ነው። ስለዚህ እንዲከፋሽ አይፈልግም። የራሷ ጉዳይ ብሎ እንደ ልቡ የሚናገር እንደ ልቡ የሚያደርግ እንደ ልቡ የሚጠፋ እንደ ልቡ የሚመጣ ሰው አይሆንም። ኃላፊነት የሚሰማው አፍቃሪ መሆኑ በፊትሽ ይታያል። ስለዚህ ያ ላንቺም ለስሜትሽም ግልጽ ሆኖ ይታያል። እና እነዚህ ነገሮች በጣም የሚወድ ሰው አብሮሽ ሲኖር የሚያሳይሽ ከሚያሳይሽ ብዙ ምክንያቶች አንዱ እነዚህ የተወሰኑት ናቸው። እንግዲህ እግዚአብሔር ከፈቀደ ደግሞ ሌላ ጊዜ በደንብ ሰፊ እንነጋገራለን። እግዚአብሔር ይባርክሽ፣ ህይወትሽን ያብራ፣ ቤታችሁን ይባርክ፣ ኑሯችሁን ይባርክ፣ ጥሯችሁን ይባርክ። ወደ ክርስቶስ ወደሚወድሽ ወደ ጌታሽ ወደ አምላክሽ የምትመለሽበትን የልብሽን መንገድ እግዚአብሔር ያቅና። ቀሲስ አሸናፊ ገብረ ማርያም ነኝ። እግዚአብሔር ቸርነት የእመቤታችን በረከት ይደርብን። ደህና ቆዩ።